እንዴት ናችሁ? ሰላም ናችሁ? ሙአዛ ነኝ ከባህሌ ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ቆንጆ ጎመን ባክ ቾይ የሚባል የቻይና ጎመን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ ስለዚህ ዛሬው ምሳይ እና መጀመሪያ እንትኑን አይታችሁኛል። ይሄን ግንዱን ብዙውን ከደን ያረኩኝ በእንፋሎት ነው ያበሰልኩት። መጥበስ ከፈለግን በጣም ብዙ ስለሆነ ብዙ ዘይት ይፈልጋል ማለት ነው እና ዘይት እንዳይበዛ ስለፈለኩ ነው እኔ። በጣም ነው የሚጣፍጠው። ኮሽ ኮሽ ነው የሚለው እንጨቱ ግንዱ ማለት ነው። ግንዱ ነው የሚባለው እንጨቱ በጣም ብዙ ስለሆነ በጣም ደስ ይላል። ኮሽ ኮሽ እያለ ሳርታችሁ ሞክሩት። እንደዚህ ጥፍ ካደረኩት በኋላ ለመክተፍ እንዲመቸኝ እንደዚህ ለየዋለሁ። መጀመሪያ የተወሰነውን ይሄን ግንዱን ከሽንኩርቴ ጋር በስለዋለሁኝ። በጣም ብዙ ስለሆነ ማለት ነው ግንዱ በጣም ብዙ ነው። እዚህ ሀገር ሲሰሩ እንዳለ ነው እንደዚህ ያበስሉታል። ይሄ የቻይና ጎመን እንግዲህ እኔ በአማርኛ ስም ያለው አይመስለኝም። ምናልባት የቆስጣ ዘር ሊሆን ይችላል። የቻይናዎቹ ሰላጣቸው ራሱ እንደ ጥቅል ጎመን እንደዚህ ጥቅልል ያለ ነገር የቻይና ሰላጣ የምንለው ኢትዮጵያ እንደ ጥቅል ጎመን ጥቅልል ያለ አላቸው አለ። ምናልባት እዛ እንግዲህ የቆስጣ ዘር ሊሆን ይችላል። ስሙን በእንግሊዝኛው ነው እንጂ በአማርኛ አላውቀውም። ቻይነኛ ነገር የመሰለ ስም። ጥቅሙ ግን በጣም በጥቅሙ በጣም ጥሩ ለጤና ጥሩ እንደሆነ ይነገርለታል። ከለር ያላቸው ነገሮች ጥሩ ናቸው ለጤና፣ ያታወቀ ነው፣ ጥያቄ የለውም። ጥቅልል ያለ ስለሆነ መጀመሪያ እንዳለ መጀመሪያ ጠብኩት እንደነበረ፣ ከዛ እየቆራረ እያነሳሁ አጠብኩት። ከዛ ደግሞ ከለያየሁ በኋላ ግንድና እንትኑን አጠብኩት ማለት ነው። አሁን ጠቅልሉን ደግሞ ማንጠፍጠፊያ ላይ አድርጌዋለሁ ጥፍጥፍ እንዲልልኝ። አሁን ሽንኩርት አለኝ እዚህ ጋር። እዚህ ጋር ደግሞ ቃሪያዎች አሉኝ። እዚህ ጋር ዝንጅብል አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ቁንዶ በርበሬ አለኝ። ጨው አለኝ። ነጭ ሽንኩርት ፓውደር አለኝ። ዘይት አለኝ። ሌሎች ቅመሞችም በኋላ እየጨመርን እናያለን ማለት ነው።
ይሄ ግንዱ ነው ጎመን ማለት ነው እንዴት ገር እንደሆነ እንደ ጎመን ግር እንደኛ ሀገር እንደ ጎመን ግር ጥንክር ያለ አይደለም ይስ ከተፈራሱ እና በጣም ወደ ታች ላይ ያለው እግሩ ጋር ያለው ጥቁር ያለም አይለቅ ነገር አለው እና እሱን ነው ጄ ታልኩት እኔ ጠቅላላ አልጥለው ሽንኩርቴን ትንሽ ጠበስ ካረኩ በኋላ መጀመሪያ ይሄንን ከቀጠሉ በፊት ጥብስ አረጋለሁ በቃ እንደ ጎመን ማሰልና መብላት ነው የጎመኑ እግር ይሄ የከተፍኩት በጣም ብዙ ሽንኩርት ጋር አብስሏል ማለት ነው ይሄን የተረፋችሁን ደግሞ እንደዚህ የሚተርፈውን አስቀምጬ ሱፕ ስንሰራ አብረን ማድረግ እንችላለን ሩዝ ባትክልት ከሰራችሁ ማድረግ ትችላላችሁ መጣል የለበትም ማለት ነው እሺ እዚህ ጋር የጋለ መጥበሻ አለኝ አሁን ሽንኩርቱንና እግሩን የጎመኑ ንግር ያበሰልኩኝ ጎመኔን ቀስ እየከተፋለሁ ማለት ነው ይሄኛው ጊዜ ስለሚፈልግ ዘይት ትንሽ ለመጥበስ እንፈልጋለን ሽንኩርቱ ትንሽ ለስለስ ካለልን እዚህ ጋር ያለው ጎመን ነገርን ጨምራለን አራት የሾርባ ማንኪያ የሚሆን ዘይት ነው የጨመርኩት የኔ እንትን የዘይት ቀዬ መለካት ነበረብኝ ይፍታችሁ የዘይት ቀዬ መስመር ስላላት ለማቅለል ብዬ እንዳልቸገር መስመሩ ላይ የምፈልገውን ያህል ምልክት አድርጌያለሁ እና በዛ ነው የማውቀው እና ዘይት እንደ ፍላጎታችንም ነው የምንጠቀመው ግን እንደዚህ ይሄንን አስገብተን አሁን ስንጠብስ ትንሽ ዘይት ይፈልጋል አሁን ይሄንን በደንብ አድርገን ሽንኩርት እንደምናበስለው ጥብስ አድርጌዋለሁ ማለት ነው ጋም ከቀጠሉ አጠገብ ያለውን ይሄንን በጣም ለጋ ነው ያኛው ጠበስ ካለ በኋላ ደግሞ እጨምራለሁ እኔ ጎመን ስሰራ ሽንኩርቱ እንደ ወጥ ብራውን ይሁን ምናምን ብዬ አላስብም ልስልስ በቃ በሰል ለስለስ ማለት ነው እንጂ ከሽ ስል ነው ደስ የሚለኝ እንደው አሁን እነዚህኞቹ ጎመኖች ጉንዱ ላያቸው ላይ ያለ ጎመኖች መጣል የሌለባቸው ናቸው ላው ላይ ግንድ ስላላቸው በጣም ለስላሳ ነው ቶሎ የሚበስል ነው እነሱን አበስላቸዋለሁ የጎመን ነገር እንግዲህ ቁልል ብሎ የነበረው ሙሽሽ ብላ አንድ ጉርሻ የምትሆነው ታውቃላችሁ ይሄን ደግሞ ጥብስ እናደርገዋለን ዝንጅብል አንድ የሾርባ ማንኪያ ማለት ነው እቺ አንድ የሻይ ማንኪያ ስለሆነች ነጭ ሽንኩርት
ነጭ ሽንኩርት ተለቅ ተለቅ ያለ አራት ፍሬ ነው ማደርገው። ነጭ ሽንኩርት እና ዝንጅብል ይፈልጋል ያው ያጣፍጥልናል። ዋናዎቹ ቁናሞች እነሱ ናቸው። ትንሽ ጨው ለማባሳያ ስለሚያበስል ግማሽ የሻይ ማንኪያ ጨው ጨመርኩ። ከዚህ በላይ ባይበስል ጥሩ ነው። ደግሞ አብረን ስለሚበስል አሁን ጎመኔን አጥቤ ማንጠፍጠፊያ ላይ አድርጌው ነበረ። በአንዴ ሙሽሽ ስለሚል እንደዚህ ትንሽ ትንሹን እንትን እያል ግማሽ የሻይ ማንኪያ ነጭ ሽንኩርት ፓውደር፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ከዛ አጥቤ ያስቀመጥኩት ቃሪያ ላይ እንደዚህ ክብ ከፍና እስከ ፍሬው ነው የሚጨምረው እስከ ፍሬው። ቀይ ደግሞ አለ። ትንሽ ኃይል ባለው እሳት ነው ጥብስ እንዲል ውሃው ምጥጥ አድርጎ ጥብስ እንዲል። ቃሪያው በደንብ ቃናው እንዲገባ ፈልጌ ነው። ጨውን ቀድሜ ቀምሳለሁ ምንም ሳልጨምር። ለምን መጀመሪያ ትንሽ ጨምሬያለሁ።
አሁን ፋቱን ቀመስ አረግለታለሁ። በጣም ትንሽ አንድ አራተኛ ጨው ነው አሁን ጨመርኩት። በፊት ስለጨመርኩ አይችልም ግን ጨው ይሄ እስካ ነገር አይችልም። በቃ ከዚህ በላይ ባይበስል ጥሩ ነው። ይበቃዋል ማለት ነው። አሁን አጠፋለሁ ሳንቲ እንትን ስናየው ከጎመኑ ግንዱ ራሱ በስቶ ይታያል አይደለ? ግን በጣም ነው የሚያጣፍጠው። በጣም ነው ጥቅም ያለው መጣል የለብኝ ግንዱን። ይሄንን አሁን እኔ ድንች ቀይ ወጥ ሰርቻለሁ። ድንች ብቻውን እሱ ጋር ይበላል ማለት ነው። ያው የታጠበሽ ቃሪያ አለችኝ እዚህ። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ። ቻው።